ولكن يقولون ان المسافه ستر مراف ستر قطر عرات جاتس عرات ماتون صوست يسبك ترس بكفات يوتاو هازن يزوطا من هونون لاسلك سيوطا من ملون كرالي اقابا يوطا من ملون بجيسو سمن دالك ويهون الله نزيلان نجوسون بدر شومان على ما بادر شوست مان على حمام بزقا جو كندلاي مردكيوس لمسكن سك ايو ساري سكلال اوارجو ساري يواردال غرا غابيو ساري غرا يغبوال حمام بزقا جو كندلاي مردكيوس لمسكن لنغوسو مينا غرزند ولا نغوسو بيت ودا وچو ادراش غبطو نبر من لي ارك مانن بمنن يوطاو بكفو اجنده ن يوطاو ما غلغلو يقبا اغزابر مسكر لبيت لسراك لتدار للجوچ كفو اميبال اجنده يزو يوطو لو كن كفاتاچو تواردو امين كزي قدر 10 نزيلال منونن يزو ن يوطاو اجنده من ليارك لياسكل مانن تياق لياسفقد نغوسو لياسفقد مانن لياسكل اتنكام أدجي طباب بقال مسك يا زغايتو مان اللي يسكل مردكيو سوچ اتنكو امين قطر 10 نغوسو مامان فتن هللويا امين عند سو بيت لاي زاره يمسراچ يهورا غدا يفطنا امين نغوسو حمان فتن اند تناغركوم لبسوننا فرسون وسد بنغوسو بار لميقمطو ايوداويو مردكيوسن انديو تزازو تولحال امين كفوي ساري تقدموال امين غرا غبطونيال مقدم አለባቾ متلو سوچ سيجوشاچون اسايون بگيتا ملكتو يني نو متلو سوچ كالاچو ساري ملكتنيا ارغو اقومونيال يسراويت گيتا اغزابير تناغروينيال ساري يقدمال بزيبا مصحف استر اغزابير امي بار سم يلهلبت مصحف مصحف مولو استانو اغزابير ميل انتن اتاغنيو صفات اتاغنيو كين اغزابير طالقا جبنت بغهاد يتايبت بميغر مونيتا اغزابير منور يتغلطبت تلك مصحف نو مصحف استر مراف 1 مراف 2 مراف 3 مراف 4 انا 5 ن على نسالاچو مراف 6 لاي كن يتفصمو نغر بچا ዛሬ ነገራለሁ ጌታ ተናግሮኛል በብዙዎቻችሁ ቤት ላይ ቤት ብቻ አይደለም ዘሮቻችሁ ላይ የወጣ ክፉ ከነከፋቱ ተቀደመ አሜን ደስ ይለኛል ሌባ ከነማስረጃው ስትይዙ ደስ አይል ያው ታቃላችሁ በዚህ በእንትኑ ዓለም የተሰማራችሁ ሰዎች ማስረጃ ያለበት ነገር ደስ ይላችኋል እውነት ሸት ስለዚህ የሆነ አሁን ፖሊሶችም ሆናችሁ ብቻ በህግ አካል ያላችሁ ሰዎች አንድ ሰው ከነንቱኑ ስትይዙት ከከነ እቃው ለምሳሌ ሞባይል የሰረቀ ሰው ከነ ሞባይሉ ቦርሳ የሰረቀ ከነ ቦርሳው የሆነ ነገር ያደረ ከነ ደስ ይላል የታለ የወሰደው ሲባል ይሄው ይዟል በእጁ ሲባል ደስ አለ ምንም ክርክር የለለበት ትክክለኛ የሆነ ምን አለበት ማስረጃ ለእጁ ላይ ለከነን ካደለው ስለዚህ ለያዘውም ሰው ነፃ መውጫ ይሆናል እንደገና ደግሞ ለተወሰደበትም ሰው ማረጋገጫ ይሆናል ይሄው የኔ እቃ እጁ ላይ ነው ያለው ይባላል በጣም ይገርማችሁ ነገር በአስቴር መጽሐፍ ምዕራፍ 6 ላይ ክፋት ይዞ ወጣ ስሙኝ ዝም ብለሽሙኝ ጌታ ማ ሃማ ምን አይነት ክፋት ነው ይዞ የመጣው ፈቃድ ለማስጠየቅ ከንጉስ ፈቃድ ለማውሰድ ንጉስ እንዲፈቅድለት ሂድ ቀጥልበት አድርገው እንዲለው የንጉስን ስልጣን አምኖ ምክንያቱም ንጉስ ይሆን ያለው ስለሚሆን ተማምኖ መረጃ ይዞ የምን መረጃ የማሰቀያ መረጃ ይዞ ምን አይነት ደብዳቤ ነው ያስከው ተብሎ ቢጠየቅ እኔማ መርደኪዮስን ባዘጋጀውት ምን ልለው ላሰቀለው ከንጉስ ምን ልቀበል የማገለግለው የቀባይ እግዚአብሔር መስከረ ተዛዙ ተገለብጧል አሜን እና እደጅ ላይ ይንጓራደድ ነበር ይላል ቁጥር 1 ላይ እንደዚህ ይላል ንጉስ እንቅልፍ ወሰደበት የኔ ቸክና ይሄ እግዚአብሔር የሚባል ሉዓላዊ አምላክ ከንጉሱ ምን ወሰደበት እንቅልፍ ወሰደበት
እንቅልፍ ሲዋሰድበት መጽሐፍ ማገላበጥ አንዳንዶቻችሁ ዛሬ ጉዳያችሁ ባለበት ነገር ለመቀየር የሆነ መልአክ እየተንጎራደደ ገብቷል ግዴለ መደባሜ በለኛ ሰው ያለኝም ያሳተጠራጠር እግዚአብሔር ገብቶልሻል የሆነ ዘመድ ያለኝም ያልጋተጠራጠር ጌታ ቀድሞልሃ ቀኝ ገባርግና አልቀደምም በለኛ የኔ እግዚአብሔር ቀድሞልኛል ይሆነለ በያ ስለዚህ እግዚአብሔር ቀደመ ለማ ለመርደኪዮስ ጆሮ ያለው ይስማ ነገ ከነገ በስቲያ ትላንት ያዘው አጥመድ እንዳይስ ትላንት ያስለቀሰ እንዳያስለቀሰ ትላንት ግራ ያጋባ ግራ እንዳያጋባ አማኑኤል ቀድሞልሃል ያንዳንዶቻችሁ ለሊታችሁ የመዝሙር ለሊት ይሆናል ያንዳንዶቻችሁ ለሊታችሁ ነፃ የመውጫ ለሊት ይሆናል ቀኝ ከፍ አድርግና ይቀደማሉ በለኛ ይሁንልህ ብያ ነግዚአብሔር ለሊት ተነሳ መቼ ለሊት እግዚአብሔር ለሊት ተነሳና ከንጉስ ላይ ምን ወሰደ እንቅልፍ ከዛስ እስቲ አምጡልኝ አለ ምን ማገላበጥ ጀመረ መልእክት አለኝ ዛሬ ያንዳንዶቻችሁ ነገር የሻገተ የቆየ እንትና ከሆነ ያልክበትን የቆጠርክበትን አሁን መልአክ ያገላበጠ አሜን በለኝ የመንገድ ጉዳይ ከሆነ መልአክ ያገላበጠ የጤና ጉዳይ ከሆነ መልአክ ያገላበጠ በተአምር አዋጅ ያገኘህ በክፋት ይወጣው ከነ ክፋቱ ይመታል እግዚአብሔር ለህዝብ ይቀድማል ብሎኛል ስለዚህ ዛሬ አዋጁ ተገለበጠ ከንጉስ ላይ እግዚአብሔር የንጉሶች ንጉስ አጣ ከእግዚአብሔር የሚበልጥ እኮ ንጉስ የለም አሜን ዘሬን ይግዛው ምን ልሁንልላሉ አንዳንዴ ለእግዚአብሔር ምን ልሁንል ስም ብዬ ያገለገልኩ ዘመኔ ይለቅ አሜን ነው ሙሉ በቃ ያስገርመኛል ሚያስገርመኝ ያደረገልኝ ነገር እራሱ እኔን መምረጠ እሱ እኔ ጋር መምጣቱ አንተ ማን ነው ዛሬ እኮ አንተ ጋር የሚመጣ ምን አይነት ቤት አለው ይላል ከፈለከ ግብዣ ስጠራ ምን አይነት ዝም እንዴ አይነ ቆጣሪዎች ቆጣሪያቸው ይበላል ሚስት እንኳን ለመዳር እኮ ወላጆች አትቁጠሩ ክርስቲያን ከሆነ በቀኝ ነው ልጅን ለማሳለፋችሁ ለመስጠት ቤት አለው ጻድቅ በእምነት በህይወት ይኖራል ለሊት እግዚአብሔር ከንጉሱ ላይ ንጉስ የንጉሶች ንጉስ የነገስታት ንጉስ የጌቶች ጌታ እሱ ይንጎራደዳል ለሊት እግዚአብሔር ሥራ ሰርቶ ጨረሰ ከዛ እሱ ደጅ ይንጎራደዳል መዝገብ አምጡልኛል እንቅልፍ ወሰደበት እንቅልፍ ባይዘው እግዚአብሔር ነው የሚያስተኛ ከታቀላ ለወደዱ ምን የታፈተ ምን ጣራ የቆጠርክ እንዳታድር ገና ጎንን እንዳሳረፍ ሽው አርጎ ሚወስድ የሰላም አምላክ ሰላም ሰጥቶክ ነው አጨምጭበ ስለመተኛ ተራሱ እግዚአብሔርን ባርከው በእውነት እኮ ነው ምንድነው ለሊት ራሱ ውስጥ አራት ጊዜ አለጋለኝ የሚሉ ሰዎች ብዙዎች አሉ እነዚህ ሰዎች ቢተርም ነው መጣው ቀና እንዲህ እንዳለው ይላል በቃ ሽው ከዛ ሲነጋ ይነቃል መተኛትም ራሱ ሰላም ያለ መኝታ ራሱ ተኝ ተመነሳት በጌታ ነው ምክንያቱም መጽሐፍ ቅዱስ ለወደዳቸው የጣፈጠ እነቴን እኮ ነው ምንክራቸው እግዚአብሔር ደግሞ በዚህ ንጉሱ ላይ ምን ወሰደበት ይላል ቢንጎራደድ ቢንጎራደድ ያላም እንቅልፍ አምጡልኝ መዛግብት አለ ሲገልጥ በአንድ ወቅት ላይ ገበታንና ታራን የሚባሉ ፈንቅለ መንግስት ሊያደርጉ ሲሉ ለንጉስ አርጤክስስ የተናገረ ሰው ማን ነበር መርደኪዮስ ለካች ተመዝግባለች ምን ላይ መጽሐፍ ላይ ሲያይደነገጠ የተሰረበትን ሴራ ሲያስብ እነሱ የተመካከሩበትን ምክር ንጉሱ ሲያስብ እንዴት ሆኖ ኮምበሩ እንደተነሳ መጽሐፍ ቅዱስ ምንም አይለንም አንተ ሊነካ ያንተን የሆነውን ነገር ለማበላሸት የመጣው ሰው ሲደርስበት እንዴት እንደምትሆን ሳለው አንተ ንጉሱም ሰው ነው ወዲያው ይላል ለዚህ ሰው ምን በጎነት ተደረገለት ዛሬ ተጠይቀ ነው የሚደረገለት አያየኝም እግዚአብሔር እስከ መቼ ያልክበት የኔ ጉዳይ መጨረሻው ይሄ ነው ወይ እኔ ያለው እንትና ብለህ ቆጠርክበት ሰዓቱ ስለደረሰ እግዚአብሔር ስለቀደመልህ ዛሬ ተጠይቀ ይደረግልሃል ግዴለም በደንብ አሜን በለኛ ለዚህ ሰው ምን ተደረገለት የጠየቀው ንጉስ ነው ምን ሆነለት ይሄ በጎ ስራ ለሰራው ሰው ማን አለ ደጅ ላለ ንጉሱ ማን ነው ደጅ ያለው ሲባል ማ ይንጎራደዳል ዘንድሮ ሃማዎች አይሙት ወድሚያቸው ይርዘም አሜን ከተማ ለከተማ ማን ያዞረናል ከገባ ካጨብጨበ ክብር ለጌታ ስጥ እና ሃማዎች አይሙቱ ይኑሩ ሽንኩርት ማን ይለጣል እና ሃማዎች አይሙቱ ይኑሩ ድንኳን ማን ይደነኩላል እነዚህን እኮ ነው ነግራችሁ ይምጡ የሷ እግዚአብሔር የሰራውን ስራ ብለው አይተው አውርተው
መሰናበትም ካለባቸው ለጌታ ክብር ሰጥተው ይሂዱ። አጨብጭበ ለጌታ ክብር ሰጥ። አለ አለ ከዘበኞቹ አለቃ አንዱ ማን ያለው ሲል ሐማ አለ አለ አስገቡልኝ አለ። ምን አይነት ጠበበኛ ንጉስ መሰላችሁ አንተ? ምን አይነት እኔ በጣም ጠበበኛ ንጉስ ነው ብየዋለሁ። ንጉሱን ራሱ ሲጠይቀው ለመርደቂዎስ ቢል ኖሮ ሸፋፋ ሸፋፋ ነገር ነበር የሚያርጠለት። ንጉሱ ራሱ ጠበበኛ ነው አንተ? እውነት ሸት እስቲ ለዚህ አንድ ወቅት ላይ እንዲላደረገው ሰው ለማ ለመርደቂዎስ የሆነ ነገር ላደርግ አስቤያለሁ ለሱ ምን አላለው? ዛሬ ይሁን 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 እግዚአብሔር ሰውራ ጠላትን አደባባይ ላይ ግራ ያጋባው ዛሬ አስለፍልፎ ወደ ቤቱ ያመጣል። ሰው ካለ በደንብ አሜን ይበላይ። እንዲህ ያለው ጠበበኛው ንጉስ ብየዋለሁ። ንጉስ ያከብረው ዘንድ ለሚወደው ሰው ምን ይደረገለት? ጥያቄ እኮ ይሄን ሁሉ የሚደረድር መስሏችሁ ነው? ጌታ ምስክር አይደረድር። ከዛ በልቡም የሚልቃላል አንብቡ። በልቡም ንጉስ ከኔ በቀር ትምክቱ ከላዩ ላይ ይሰበር። አሜን። ንጉሱ ከማ በቀር አለና ያ ወፈር ወፈር ፈረሱ አልቀረ፣ ካባው አልቀረ፣ ንገረኝ ልብሱ አልቀረ፣ ቀለበቱ አልቀረ፣ ጫማም የቀረ አይመስለኝ፣ ዘውዱማ እያንደ ከኔ በቀር ብሎ አንተ ለራስ ይቆርስ እንደሚባለው መጽሐፍ ቅዱስ ላይ የለም ሰዎች እንደሚሉ ወፈር ወፈር። ከዛስ በዛ ቢያርፍ ቁጥሩ ነው። ከተማ ለከተማ መድኃኒዓለም ዛሬ ይኸው በጓዳ ያለቀስክበትን አደባባይ ይዘህ ትዞር ዘንድ ሙሉ አድርጎ ይገልጥ ዘንድ ዛሬ ክፉዎችን ከነ ክፋታቸው ይቀድማቸዋል። ንጉስ ያቀነባበረውን ንጉስ እንደቀደመለት ያላወቀ ሐማ ያልተረዳ ሐማ ለዚህ ሰው ምን ተደረገለት? ምን በጎ ነገር ለመርደቂዎስ ሆነለት? ስለዚህ ለዚህ ሰው መነሳት አለብኝ ብሎ ንጉስ መነሳቱን ያላወቀ ማ ሐማ ተናገረ፣ ደረደረለት። ከዛ መጨረሻ ላይ እንደው ምን አይነት ዘው ነው በጌታ ከተማ ለከተማ ያዞረው። ምን ያለ ቢያዞረው ጥሩ ነው። መለከት እየነፋ ንጉስ ያከብረው ዘንድ ከተማ ለከተማ ምን ይበለው ያዞረው። ምኑን ይዞ? ፈረሱን ይዞ። በተዋረድክበት ቦታ በክብር ትዞራለህ። አሜን። በናቁ ቦታ በሞገስ ያዞራሃል። አሜን። መልእክት ነው ግድ የለም በደንብ አሜን በለኝ በጌታ። ይሰማ ለኔ ብሎ ያዘጋጀውን ንጉስ እኔ ነው የሚወደው ብሎ ያዘጋጀውን ለራሱ ወፈር ወፈር ብሎ ያጠራቀመው ንጉስ እንደዚያ በል ፍጠን። እንዲህ አይነት ትእዛዝ ዛሬ ወጥቶላቸዋል። እንዲህ አይነት አዋጅ ዛሬ እግዚአብሔር ባንተ ቤት አውጥቶልሃል። በል ምን በል ፍጠን። ከተናገርከውም አንድስ እንኳን ምን አትበል እንዳታጎደል። ያልከውን ሁሉ እበር ላይ ለተቀመጠው ለማ ለመርደኪዎስ አድርገለት። አጨብጭ በለጌታ አድርገለት። ሙሉ ምዕራፉን ስታነቡ ለሐማ ሐማ ያዘጋጀው መስቀያ ላይ መርደኪዎስ አልተሰቀለም። እግዚአብሔር ክፉዎችን ስለቀደመ የክፉዎች አጀንዳ እላያቸው ላይ ይወርቅ ዘንድ እግዚአብሔር ዛሬ ተነስቶልሃል። ጌታ ለሊት እንደዚህ ብሎኛል፣ ሊያስለቅስ የወጣ ተቀድመዋል። ግራ ሊያጋባሽ የወጣ ተቀድመዋል። በርሽን ሊዘጋ የወጣ ተቀድመዋል። ያልሆነ መረጃ ይዞ የወጣ ተቀድመዋል። ዛሬ ክፉዎች ከነ ክፋታቸው ተቀድመዋል። ክፉዎች ክፋታቸውን ሳያደርጉ ሐማ ለመርደኪዎስ ያቀነባበረው መስቀያው ሳያገኘው ይኸው ሙሉ ምዕራፉን አንብቡ። ምን እንደሚል ታውቃላችሁ? በጣም የሚገርመኝ ነገር ተሾመ የሚል ቃል አለ። ምዕራፍ 7 ላይ ሄዳችሁ አንብቡ። ማን ነው የተሾመው? አልሰማሁህም። የሐማ የሆነው ነገር ሁሉ ተነጥቆ ይላል አንብቡ። ለማ ተሰጠህ? ለአስቴር ተሰጠህ። አስቴርም ይላል መርደኪዎስን በሐማ ቤቱ ውስጥ ምን አደረገችው? ሾመችው። ዛሬ ውርደት ሳይሆን የክብር ሹመት ያገኘሃል። በጤንነት ትሾማለህ፣ በሰላም ትሾማለህ፣ በመከናወን ትሾማለህ። በራጣም በላይ ቀኝን ከፍ አድርግና ክፉ አያገኘኝ በለኛ። ምንድነው ያልከው? በጌታ ቤትህን አያገኝም፣ ልጆችህን አያገኝም፣ ትዳርህን አያገኝም፣ ዘርህን አያገኝም፣ የምንኖርበትን ምድር አያገኝም። ክፉዎች ምን ብለዋል? ተቀድመዋል። እችንና ገና አንድ ሶስት ነገር እናግራቸዋለሁ። ክፉ የሚታወቅ ክፉ አለ፣ ስውር ክፋት አለ፣ ያላሰብኩ ክፉ አጀንዳ አለ። ያላሰብኩ ወይኔ አልጠበኩም ነበር የሚባል ማለት ነው። ከዛስ እቺ ሁል ጊዜ ለኔ ከክፉ ነገር ውጪ
ليلا نجر ما سبيلو حسابيلو مترو يسويش سرعتو ليش جلتو تدارعتو ليش جلتو نقدعتو ليش جلتو يوني ونا نجرو تشاتو ليش جلتو يتجلت أكفاتال يتصور أكفاتال يتجلتو يشالال يتجلتو يشالال كتصوره يا هما متات سورة متات نبر من سور مسرابيت سكو سفر لاي سكو يساقو جن قرقاد ميمسو يونو أباتالونا بانك باغورسكوت إجيه تنك سكيلال هولجزي تروس تادر جلت قوي سر الله تعلو ميل بس تاوكو يونا نجر جست بس تراسو كيت هم تطولو سر الله تعلو ميل بعد ركوم الكام نجر زورو أنتن الناي أنتن نجر لما بلاشت بميو تطفيد إذا سورة نجر إتجب تام تلكانو سينكها هما مكبارناو تقلت أبا ميمت أب نجر شكرلو من تلو عدة تكوكو موال هما لمردك يوس يمتش الرشا بلونو يزوي متاو من اللي تايك فقال اللي تايك مانك أدموال ما قالوا لك أبا إنكزابر مسكر كذيب هذا تلانتنا قرأ يا قبا لا يقرأ لا يا قبا تلانت ويني جيتا هوي اسكمتشي يعني كبا لا يدكم إنكزابر زاري قدمو اللحال بكفات أجندة أنتن بيتن لمن كاتي وطوتن هلو علي جيتا قدمو اللحال كذيب هذا أنت تنكسا كسم أجي تنكسا كسم من قدش لا تهوني علش إنكزابر قدمو إتايان كني كفارقنا كفو آيا جنجي بلنيا አልሰማውክም በጌታ የቀባኝ ጌታ ምስክር በክፋት የወጡሉ ዛሬ ተመተዋል በክፋት የወጡሉ አልተከናወለለትም ይዞ የወጣው አጀንዳ አልሰራለትም ማ ሃማ አሉ እንደዚህ አይነት ክፉ አጀንዳ ይዘው ተናደርሽ ይያሉ ከጎንሽ ለመጣል ይሁንልህ ይያሉ ከጎንህ ሰብረው ለመጣል ወለቴ ልኮን አሉ ጌታ ግን እንደዚህ ያለኝ አልፈቅድላቸው አሜን በቃኝ በሉሲ እርግጠኞች ናችሁ በመስናቤት መነካት በትዳር መካከል መነካት በኑሮ መካከል መነካት በኢየሱስ ስም ይሆነላት ይበቃችኋል አሁን እግዚአብሔር ይቀድማል አሜን ሃማ ባዘጋጀው በዚያ መስቀያ ማተሰቀለ ማ ከዚህ በኋላ አለኝ ጌታ በህዝቤ ላይ ከፈቃዴ ውጪ ይዘው የወጡት አጀንዳ ያ አጀንዳቸው ይዘው የወጡ ሰዎችን ያስራቸው ዛበር መስከር ከሆነ መንግራ ያዕቆብ ላይ ላባ ደረሰበት ደረሰበት መኮብለሉ ሰምቶ ደረሰበት ከዚያስ ኃይል ነበረኛ ለቦጫጭቅ ለሰባብር ላደቅም ነበረ ኃይል ነበረኛ አቅም ነበረኛ አለ እግዚአብሔር ከመን ሰጠኛለ ማስተንቀቂያ እንኳን ለትነካ ክፉት እናገርበት ዘንድ እንዲህ አይነት ተዛዝ ወጥቷል አሜን አንዳንድ ሰዎች ያልነሱ ተስፋ እንደሌለን ያልነሱ እንደመቆም እንደማንችል አምላክ እንደሌለን በጊዜው ሲነሳ ጠላቶቻችንን የሚመታ ጌታ እንደሌለን አርገው ለሚያስቡ ሰዎች ለብዙዎቻችሁ እቺ ወር የገባንበት ወር ሳታልቅ ጠላቶቻችሁ ከናጀንዳቸው ተይዘዋል አሜን እግዚአብሔር መስከረ ለሷ ነበር ያዘጋጀው ተኔ ተያስኩብ አሜን ምን ነው አመን በተላይ አሜን እግዚአብሔር ምን ብሎልሃል ቀድሞልሃል ክፉዎች ክፋትን ሳያደርጉብህ ምን ብለዋል ተቀደመዋል ስለዚህ በፍርድ ቤት ጉዳይ ስጋት እንዳይገባችሁ በትዳር ስጋት እንዳይገባችሁ በስራ በንግድ በየትኛውም ጉዳይ እግዚአብሔር ለሊት እንደዚህ ብሎኛል ህዝቤን ላለማስነካት ወጥቼለታ አሜን ግዴለም በደም አሜን በለኝ በጌታ አሜን ስለዚህ ክፉን ይዞ የወጣ ሃማ ክፉ በመርደኪዮስ ላይ በአይሁድ ህዝቦች ላይ ሳይፈጸም ይዞ የመጣው አጀንዳው በሙሉ በማላይ ተፈጸመ በራሱ በማላይ በማላይ አቃ ዛሬ አንተነና ነገርህን ግራ ለማጋባት የወጡ ያ አጀንዳ ላያቸው ላይ ተፈጸመ አሜን መስቀያው ላይ ማን ነው የወጣው በቃ ለእናንተ የታሰበውሉ ቤታቸው ገባ አሜን ርክማን ከሆነ ቤታቸው ገባ አሜን ባዶነት ከሆነ ቤታቸው ገባ ከመስላቤ ለማፈናቀል ከሆነ ቤታቸው ገባ እድገት ለመከልከል ከሆነ ቤታቸው ገባ እግዚአብሔር ዛሬ ይቀድምልሃል ላያስነካ ይቀድምልሃል ልጆችን ላያስነካ ይቀድማል ጤናን ላያስነካ ይቀድማል ቀኝ ገባርግና ይቀድምልኛል በለኛ ይሆነልበያል ያዘጋጁት ለያቸው ለወጥቀ ከዚህ በኋላ መሳቂ ይሆነልሃል ህሊና ያወቀ በደል ሲደርስባችሁ አንድ ቀን የኔ እግዚአብሔር ይመጣል ተሳቃችሁ የኖራችሁ ሰዎች ለሊት እግዚአብሔር ተናግሮኛል በፍርድ ይነሳል አሜን ታም ይገርማችሁ ነገር ሃማ መርደኪዮስ በንጉሱ በር ባለመነሳት ባለመናወጥ በተቀመጠ ጊዜ ይላል
ተበሳጨበት ተቆጣበት ይላል ምን አስቆጣው ሰሞይ ቅዱሳን እናንተ እግዚአብሔርን አምናችሁ በቃ ይመጣልኛል ብላችሁ ቸርች ስትመጡ ዛሬም ቸርች ዛሬም ጌታ ጌታ ምን ሰዎች እንዳሉ ይቀራሉ እኛ ቤት አዲስ ነገር ይሆናል እግሩን አጥራምዶ ይመጣው ግዚያቸውን አንነከ ከዘባቸውን አንነከ ይነጋልኛል ጌታ ይመጣል ሰጥቶን እጎን ያሙ ሁሉ ዘንድሮ ያፍራሉ እሱ አርፎ ነው የተቀመጠው በንጉሱ በር ነው የተቀመጠው ማ አልተናወጠም ባለመነሳት ባለመናወጥ አንድ ቀንማ እላለቃ የአይሁድ ህዝብ ታሪኩ ይቀየራል መጥፊያችን ሳይሆን መለመለሚያችን ማነሳችን ሳይሆን መብዛታችን እያለ እሱ ዝም በንጉሱ በር በተስፋ ቁጭ እግረኝ እኔ ይቅርታ አርጉልኝና ሃማን እግረኛ ብየዋለሁ መስራ ቤት እግረኞች እንዳሉ ታቀራችሁ ለመወደድ ሹሩ ጉድ ምን ጣም ጥበበኞች በመላሳቸው ራስ ጥበበኞች አሉኮ እንደዚህ አይነት ሰዎች አንተ ደግሞ እኔ እዚህ ቢሮ ያስገባኝ ጌታ አይደል ምገዛለት ጌታ አለኝ አይደል ትላለህ በቃ ቢመሽም ይነጋል ይነጋ አልተላለ በቃ የመሻ የመሻ አጀንዳ ይዞብ ይመጣል በቃ አሁን ይሄን ሰራው ማለት ይችላል ይላል ከበለቀ ማያወራ ወሬ የለም ግን አንተ እሺ ብራ በፍቅር ያው የፍቅር ዘራ አይደል የተዘራበ እሱ በቁጣ ሲመጣ አንተ በትግስት ነው የዛኔ እንደማይገባክ ሰው እንደማይገባይ ሰው አምላክ እንደሌለይ ሰው የቆጠረው ሁላ ዘንድሮ ያፍራል አሜን ቀኝ ከፋርግና ቀድሞልኛል በለይስ አምላክ አለክ ቀድሞልሃል ሲድራቅና ሚሳቅ አብድናጎ አለ የምናቀው ጌታ ምሰገድለት ጌታ አለ እሱ ያለ አንሰግድም ላቆምከው አሉ ስለዚህ ክፉ አጀንዳ ይዘው መጡ ያልሰገዱ አሉ ግዛታችን ውስጥ አሉ ከዚያስ ይጣሉ ሰዓት ውስጥ ዛሬ እንዲህ ነው የሚሆነው እግዚአብሔር የማገለግለው መስከረ አንተ ለማስፈንቀል ደብዳቤ ይዘው ሲሮጡ ደብዳቤው ላያቸው ላይ ገለበጣል ልክ እነዚህ ሶስት ወጣቶችን አስረው አለ ይቀድማል የነገታ ወይኔ የተንቦታ ስትያር ከዚህ በኋላ መልእክት አለኝ እንዲህ ብለሽ አውሪ ብሎኛል ከባዱ ኔታውስ እንኳን ብትል እግዚአብሔር ቀድሞልኛል ሰው የለኝም ግን ጌታ ቀድሞልኛል ከልዘብ የለኝም ጌታ ቀድሞልኛል እውቀት የለኝም ጌታ ቀድሞልኛል ያላችሁ ሁሉ የሰራዊት ጌታ እግዚአብሔር መልካም ነገር ሊያደርግ ወጥቶልሃል ግዴለማ አሜን በላይ በጌታ ከዚህ በኋላ የሚዘጋ ነገር አይኖርም የሚያስለቅስ ነገር አይኖርም ግራም ያጋባ አይኖርም እግዚአብሔር ክፉዎችን ገልብጧል ክፉዎች አስጨናቂዎች አለ ዳዊት ይበሉኝ ዘንድ በተነሱ ጊዜ የተነሱባችሁ ሁሉ ይዋረዱ አሜን ከዛ ሰዓቱን ማንንም ቢገድላቸው ጥሩ የጣሉት ያው አሁን ላንተ ያዘጋጁት እነሱን ይዛቸው አሜን በላይ አሜን አንተንም አያስነካም ጌታ አሜን ያዘጋጁባል አይቀርልህም ግን ቃዘ እኔ ደስ ይለኛል ጌታ ይሄ እግዚአብሔር ምን አይነት አንተ ጥበበኛ አምላክ ሲለፉ ሲደግሙ ሲሟርቱ የበለቁት ስራ ሰሩ ለስራቸው አሳልፎ ይሰጠ ጻጥ ይላል ሰም ካልሰራን ሎት ሲሉ ሰራህላቸው ለቀድ ካሚለው አለ ጌታ አንተ እኮ አታውቅም በቃ እሱ ሲመጥቶ የዘን ልክ ጨረስኩ ብሎ ያ ያልኩ ጌታ ጨረስኩ ብሎ ወደ አንተ ሊመጣ ሲል ጣልቃ ይገባል አሜን ሃማ ጨረሰ ደብዳቤውን ማንን ሊያሰቀል ፈቃድ ሊጠይቅ ከንጉስ ጋር መጣ የሆነበትን ማያውቅ ሁኔታ ይኩን የተደረገበትን ማያውቅ የቅኖች አምላክ የሚባል አምላክ እንዳለ ማያላወቀ የእውነተኞች ወዳጅ እንዳለ ያላወቀ የተመኩበትን የማይጥል ጌታ እንዳለ ያላወቀ በለሊት እዛ እንደዚህ ያለ ባዘጋጀው ደሞ 6 ክንድ ይላል አንተ ርዝመቱ ራስ መጫወቻ ላይ ያደርገው የህፃንም የትልቅም መጫወቻ ላይ ያደርገው ዘንድሮ ስድብ የጠገባችሁ ዘንድሮ ጆሮ ይሰጠ አምላክ ይያለ የማይሰማ ይመሰላችሁ መከራ የተደራረበባችሁ ለሊት የማይነጋ መስሏችሁ ይሄም ተበላሽ ጌታው ምን ይሻለኛል ይሄም ተበላሽ ምን ይሻለኛል ይሄም ምን ይሻላችሁ ሰዎች አዋጆ ተገልብጧል አሜን ለአንዱ ለማምለጥ ስትፈልጉ ነገር የተደራረበባችሁ መልእክት አለኝ ዛሬ እግዚአብሔር ክፉዎችን ከነ ክፋታቸው ቀድሟል አሜን ቀኝ ከፍ አድርግና ክፉ አያገኘኝም በለኛ ጨምርና ተናገር ባዘጋጀው ራሱ ነው የተያዘው እንዲያስ ምንድነው የሆነው አንድ ሶስት ነገሮችን እዚያው ክፍል ላይ እናገር የመጀመሪያው ነገር ክፉዎች ከነ ክፋታቸው የሚቀደሙበት ትልቁ ሚስጥር ንጉስ ስለተነሳ ነው ቁጥር 2 ላይ ንጉስ ተነሳለት ለማ ለመርደክዮስ ምን ተደረገለት እያለ ማን ነው የተነሳ ንጉስ ተነስተውልሃል አሜን ማን ነው የተነሳ
ባይዘው ንጉስ ከተነሳ ማንም ሰው አይከለከለው ንጉስ በቃ ንጉስ ነው እንዴት አርገ ዲፋይን ደማ አላቅም በቃ አው ክቡር ጠቅላይ ሚኒስተራችን እዚህ ኢትዮጵያ ላይ የፈለጉት ነገር አደርጋለሁ ቢሉ ማንም ይከለክላቸው የለም ምን ስለሆነ የኢትዮጵያ ንጉስ ስለሆነ ገዢ ስለሆነ ታው ብሎ የሚያስፈራራቸውም የለም ምን ስለሆነ አርልክ አይደለም የምራይን እኮ ነው ምነግራችሁ ንጉስ ምንም አደርጋለሁ ብሎ ከተነሳ ተው አይባልም በቃ ዘመኑ የሱ ነው የወደደው ነው ማድረግ ምን አለው ስልጣን አለው ለመርዶክዮስ ማን ነው የተነሳለት ንገረኝ በጌታ ደሞ አነሳሱም እንደው ተጋለ ምን በጎነት ተደረ ጥያቄው ረስደሳይ ምን በጎነት ተደረገለት በጎነት ውስጥ አዘን የለም በጎነት ውስጥ ለቅሶ የለም በጎነት ውስጥ ግራ መጋባት የለም ስለዚህ ዛሬ አንተ ቤት አንቺ ቤት እናንተ ዘር ማንዘር ላይ ንጉስ ተነስተውላችኋል አሜን የገባው ካለ በደንብ አሜን ይበለኝ ቀኝን ከፍ አድርግና ንጉስ ተነስተዋል በለኛ ሊያደርግልህ ተነስተዋል ሊያደርግልሽ ተነስተዋል ምን በጎ ነገር ደስ የሚያሳይ ነገር ሐዘን የሌለበት ነገር ብዙዎች ጠርታችሁ የምስጋና ፕሮግራም ተታደርጉበት ነገር ያደርግ ዘንድ ንጉስ ተነስተዋል ማ ምን ብሏል እረኛን ንጉስ የሚያደርግ የተዘጋን የሚከፍት የሞትን ኃይል መስበር የሚችል ንጉስ የነገስታት ንጉስ የጌቶች ጌታ ተነስተውልሻል ምን በጎ ነገር ተደርጎለታል ለማ አርሰማዎች አንዳንድ ሰዎች እንዲህ አይነት ጥያቄ ተጠይቃችሁ በቅርብ ቀን ትሸለማላችሁ ይሄን ሁሉ ዘመን ለፍታ ይሄን ሁሉ ዘመን ለፍቶ ይሄን ሁሉ ተብሎ ትላንትና አይነጋም ብለህ የተጨናነከበት ለሊት ተወራርዶ ይከፈልሃል ንጉስ ተነስተውልሃል ማ ንጉስ ቁጥር 2 ላይ ለመርደክዮስ ንጉስ ተነሳለት ምን ይያለ ምን ተደርጎለታል ይያለ ደሞ ምን ተደርጎለታል ብቻ አይደለም ምን በጎ ነገር በጎ ስጦታ ፍጹም በረከት ከይ በጎ ደስ የሚያሰኝ ምን ተደርጎለታል ክፉዎች ክፋታቸው የማያገኝበት ወይ በክፋታቸው ወጥመድ የማትያዝበት ይዘው የመጡት አጀንዳቸው እላያቸውን የሚይዝበት ትልቁ ሚስጥር አንተ የማትነካበት አንቺ የማትነኪበት ትልቁ ሚስጥር ንጉስ ተነስተውልሻል አሜን እግዚአብሔር ይነሳ ጠላቶች ዛሬ በክፋት የወጡሉ ተበትነዋል እግዚአብሔር ይነሳልሻል ንጉሳችን እግዚአብሔር ምን ይላል ይነሳልናል ስለ ድሆች መከራ ስለ ችግረኞችም ጽወት አሁን እነሳለሁ መዳኒትንም አደርግበታል አጨብጭበ ለጌታ ክብር አሰጥ ይነሳልሻል እግዚአብሔር የታመሽው ይነሳልሃል እግዚአብሔር የጠበቀው ክፉዎች ግን ክፋታቸውን አያደርጉብህ ያዘጋጁት ነገር አንተን ሳያገኝ ምን ብለዋል ተቀድመዋል ስለዚህ ማትነክበት ማትነካበት ሚስጥር መርደክዮስ ባዘጋጀው ሃማ ባዘጋጀው መስቀያ መርደክዮስ ያልተሰቀለበት ትልቁ ሚስጥር ሰይጣንና ሰው ተባብሮ ባዘጋጀልህ ጉድጓድ ውስጥ የማትገባበት ትልቁ ሚስጥር እነሱ ባቀነባበሩት አንተ ባልደረስክበት እኔን አላውቅም እንዴት ይሆናል ካልክበት ከጉዳው ጣይን ካልክበት ከዚያ የምትወጣበት ልቁ ሚስጥር እግዚአብሔር ይነሳልህ አሜን ቁጥር 2 ላይ ተነሳለት ማ ንጉስ እግዚአብሔር ይነሳልህ አሜን ዛሬ አትጠራጠሩ በአንድ ሰው ቤት ላይ የሆነ ታሪክ ሊሰራ እግዚአብሔር ተነስተዋል እኔ ቀድማለሁ ብሎኛል ጌታ የማገለግ እኔ አላውቅም ነገ ከነገ በስቲያ ምን እንደሚሰራ እኔ አላውቅም ግን ተናገሪ ብሎ ቀብቶኛል ልኮኛል አንድ ሰው ቤት ላይ በጎ ነገር ይደረጋል ከዚህ በኋላ ለሐዘን አትፈለግም ከዚህ በኋላ ለመከራ አትፈለግም ከዚህ በኋላ ለችግር አትፈለግም በጎ ነገር ግን እንዲደረግልህ ትፈለጋለህ አማይ ካለ አሜን ይበላል በጎ ነገር ይፈልግሃል በጎ ነገር ይፈልግሻል ለምን ብትሉ ንጉስ ተነስተውላችሁ አረ ይከተላል የኔ ነገርማ ይከተላል አይ የኔ ጎዳ እንዲወጣ